ከዳዊት ህይወት ምን እንማራለን የሚለው ስለላይ ሳውልንና ዳዊትን ያነጻጸረን እናየው በነሱ ዴስቲኒ ላይ ልዩነት የፈጠረው አመለካከታቸውና የልባቸው ስታተስ you are not ordinary you are not average you are extraordinary you are superior ምንድነው ሲባል የተወለድክበት ማንነት you are big you are giant እግዚአብሔር አጀንዳ አስቀምጧል ስትወለድ ውስጥ አጀንዳ ተቀምጧል ይሄን አጀንዳ ሊያጠነግፍ የው የሚሯሯጥ ዛሬ ተወጋ እነግራችኋለሁ ተወጋ so lesson from david ስለ ዳዊት ስናይ ስለ ሳውል አለማየት አንችልም ከኔ ጋር ናችሁ ሂስትሪያቸው በጣም የተያዘ ስለሆነ ማለት እና ኦርሞስ ከግማሽ በላውን ስምስንሄድ ሳውልና ዳዊትን እያየናቸው ነው የምንሄደው ስሙኝ በደንብ አሁን ባለችው ቦዲ ኦፍ ክራይስት ላይ አሁን ባለችው በክርስቶስ አካል ቤት ላይ አሁን ባለ ሰው ላይ ማለት ነው እዚህ ያለው አሜሪካም ያለው ቦዲ ኦፍ ክራይስት ላይ ሁለት አይነት ሰው ነው ያለው የዳነ ሁለት አይነት ሰው ወይ የዳዊት ልብ ያለው ወይ ዳዊት አይነት ልብ ያለው ወይ የሳውል አይነት ልብ ያለው ወይ በዳዊት አይነት አቲቲዩድ የሚንቀሳቀስ ወይ በሳውል አይነት አቲቲዩድ የሚንቀሳቀስ ከኔ ጋር ናችሁ እኔ ይሄ እውነት ይሄኛው ይሄ በተለይ ይሄ የዳዊትን ይሄን እውነት እንዳጠናና እንድገባኝ ከተወሰኑ አመታቶች በፊት ዲግ እንዳደረገ ያደረገኝ ለዘመናት በየቸርቹ የሚጸልይ አንድ ጸሎት አለ የዳዊት ቤት እየደከ የበረታ ይሄዳል የሳውል ቤት እየደከመ ይሄዳል ይላል ምን ማለት ነው አይገባኝ ስለዚህ መጸለይ ስላለብን ግን እንጸልይ ነበር ሁለተኛ ዳዊት የብሉይ ኪዳን ሰው ለምን እንደው እግዚአብሔር እንደልበ ያለው እንዲገባኝ ይፈልግ ነበር ኢየሱስ ጌታ ይሄ ትሩዝ ይሄውን ማስተምራችሁ ትሩዝ ከ3 ከ4 ከ5 አመት በፊት በደንብ አርጎ ክሊርሊ ፒክቸሩን ማግኔት ሲጀምር እኔ ራስ ኤክሳይትድ ነው እና ብዙ ነገር ነው ከላይ ላይ ደግሞ ያራገፈልኝ እስቲ አሜን በሉስ አሜን አሜን በሉስ አሜን ዘ ባይብል ምን እንደሚል ታውቃላችሁ የሰው ልጅ እንደ ተጻፈለት እንደዛው ነው እንደ ተጻፈልህ ካልሆንክ እንደ ጻፉልህ ሆናል ወይም እንደ ጻፉብህ አንተ ግን እንደ ተጻፈልህ ሆናል አሜን እስቲ አሜን በሉስ አሜን አንድ ሰው ሃርቫርድ ቢመረቅ የፈለገ ሚሊየነር ቢሆን የፈለገ ስታተስ ላይ ቢሆን አለስ ጋድሊ በሆነ ላይን ውስጥ ገብቶ በእግዚአብሔር ቃል መርህ መሄድ ከሆነ እንደ ተጻፈለት ሳይሆን ሰዎች እንዳሉለት ወይ ሰዎች እንደ ጻፉለት ወይ እንደ ተነገረበት እንደዛ ነው የሚሄደው ለዛ ህይወት ደግሞ አተጠራ በጣጥፍ በክፍላችን መቆም ካለብን እግዚአብሔር መብራት ሰጥቶናል መረ ሰጥቶናል አሜን እስቲ አሜን በሉ እስቲ አሜን ክብር ለኢየሱስ ይሁን እና አመናለሁ ብዙ ሰው ላይፉ ላይ የሚገርም ትጋት ውስጥ ይገባል የሚገርም ውሳኔዎች ይወስናል አሜን አሜን በሉ እስቲ አሜን አጀማመራቸው ላይፋቸው ከየት ነው የመጡት የሚለውን ስናይ የሚገርማችሁ ሁለቱም የአብርሃም ዘሮች ናቸው ከኔ ጋር ናቸው ሁለቱም የአብርሃም ዘሮች ናቸው አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ይስሐቅ ደግሞ ቢንያምን ቤንጃሚን ደግሞ ኔርን ወለደ ኔር ደግሞ ኪሽ ቂስን ወለደ ቂስ ደግሞ ሳውልን ወለደ ከኔ ጋር ናቸው ላይኑ ነው ማሳያችሁ ቤንጃሚን የእንትና ልጅ ነው የማን ነው የማን ነው የራሄል ልጅ ነው ራሄል ማንን የወለደችው ቤንጃሚንንና ጆሴፍን አይደል የመጀመሪያ ሚስቱ ደግሞ ያዕቆብ ሚስት ማነት ሊያ ሊያ ደግሞ ጁዳ ይሁዳንና ሌሎቹን አንድ 7 ምናምን ነገር 7 መስሉ 7ቱን ወለደች አጠቃላይ 12 ነው ያዕቆብ ነገድ ከኔ ጋር ናችሁ አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ያዕቆብ ይሁዳን ወለደ ይሁዳ ደግሞ እንትናን ወለደ የሚለው ማቴዎስ ምዕራፍ 1 ላይ ታገኛለህ የኢየሱስ ዘር ግንድ እንደዚህ ታገኝ ማለት ነው ይሁዳን ወለደ ይሁዳ እንትናን ወለደ ወለደ ከዛ በኋላ እሰይ ተወለደ እሰይ ደግሞ ዳዊትን ወለደ አር ዩ ዊዝ ሚ ስለዚህ ሁለቱም የማንዘር ናቸው የማንዘር ናቸው ቶክ ቱ ሚ የማንዘር ናቸው ስለዚህ ዘር ላይ ልዩነት የለም ማለት ነው አንተ ምን ኢኩሬሽን እሷም ምን ኢኩሬሽን ዘሩ አንድ ነው ማለት ነው ሁለተሽም ከማይጠፋ ዘር የተወለድሽ ማለት በኢየሱስ ምክንያቶች ይጠናሉ አሜን ላንተም ኢየሱስ ደም ነፈሰሰው ላንቺም ኢየሱስ ደም ነፈሰ አሜን ለሁለታችንም ኢየሱስ ተነስተዋል አሜን ለሁለታችንም ጌታ አንድ ጌታ ነው እሱም ኢየሱስ ጌታ ነው አሜን ሁለታችንም የመንፈስ ቅዱስ ማደሪያ ቤተ መቅደሶች ነን መንፈስ ቅዱስ በእኛ ውስጥ ያለመስ ያለመጠ በማንነቱ በእኛ ውስጥ አሰ ፐርሰን ሆሊ ጎስት እኛ ውስጥ አሜን
አረ አሜን በሉ እስኪ አሜን እንዴት አቲቲዩድ በሰው ህይወት ላይ እንዴት ልዩነት እንደሚያመጣ ታያላችሁ same anointing same seed same line same but the difference of an attitude of a person makes a big difference kabad ልዩነት ያመጣል ጸጋ እንዳትል ሁሉ ለሁላችንም ጸጋ ተሰጥቶ ከኔ ጋር ናችሁ ሁሉ ተሰጥቶ አቲቱድ እዙ ጉባኤ ቁጭ ብለህ ልዩነት የሚፈጠረው በአቲቱድ አይደል እንዴ ያቲቱድ ልዩነት ስለዚህ at the end of this session ወይ ሰው የሳውልን መንገድ ይዞ ይከተላል ወይ የዳዊትን ትራክ ይዞ ይከተላል አሜን በጌታ በኢየሱስ ስም ሳውል መንገድ ላይ ሰው አይደል አሜን በሳውል መንገድ ላይ የማይወሶ የለም አሜን በዳዊት አቲቱድ ትከተላል አሜን ኮንፌሰር ግብ ብጀምር ይሻለኛል አሜን በደስ አሜን ሁለቱም የአብርሃም ዘር ናቸው ያ ሳውል የቂስ ልጅ ነው ይሄ ደግሞ ማን ነው ስሙ የሰይ ልጅ ነው ሁለቱም የአብርሃም ዘሮች ናቸው ሁለቱም አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ያዕቆብ ደግሞ ቤንጃሚንን ወለደ እንደገና ያዕቆብ ደግሞ ጁዳን ወለደ ሁለቱም ከዛ ዘር ነው የመጡት ንካል አንደኛ ሳሙኤል ምዕራፍ 10 ቁጥር 1 እና አንደኛ ሳሙኤል ምዕራፍ 16 ቁጥር 13 እንዲህ ይላል ሳሙኤል የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው ይኸውላችሁ ይሄን ማሳያችሁ ደግሞ ለምን እንደሆነ መሰላችሁ ሳውልንም የቀባው ሳሙኤል ነው ዳዊትንም የቀባው ሳሙኤል አር ዩ ዊዝ ሚ ምንም ይኸውልህ ስፒሪቹዋሊ እግዚአብሔር ያጓደለባቸው ነገር ይሄ አር ዩ ዊዝ ሚ ሳሙኤል የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰ ሳመውም እንዲህም ማለት በርስቱ ላይ አለቃ ተሆን ዘንድ እግዚአብሔር ቀብቷል የእግዚአብሔርም ህዝብ ትገዛለ በዙሪያውም ካሉ ጠላቶች እጅ ታድናቸዋለ ይሄ ለማን ነው ለሳሙኤል ሁለተኛው አንደኛ ሳሙኤል 16:13 ደግሞ እንዲላል ሳሙኤል የዘይቱን ቀንድ ወስዶ አሁን ልዩነቱ ምንድነው የቀንድና የብርሌ ጉዳይ የዘይት ልዩነት የለም የቀቢ ልዩነትም የለም አር ዩ ዊዝ ሚ ኦኬ ሳሙኤል የዘይቱን ብርሌ ወስዶ ሳውልን ቀባው ሳሙኤል የዘይቱን ቀንድ ወስዶ ደግሞ ማንን ቀባ ዳዊትን ቀባ ሳሙኤል የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው የእግዚአብሔር መንፈስ ከዛን ቀን ጀምሮ በዳዊት ላይ በኃይል መጣ አሜን በሩስ አሜን ዳዊትን ቀባው የእግዚአብሔር መንፈስ ከዛን ቀን ጀምሮ በኃይል በዳዊት ላይ መጣ ሳሙኤልም ተነስቶ ወደ አርማቴም ሄደ ንካል ስለዚህ የቀቢ ልዩነት የለም የቀባተም ልዩ በአንድ ሰው ነው የተቀበሉት እንትናን ሳውል ስለቀባው ነው እንትናን ደግሞ ዳዊት ስለቀባው ነው እንትናን ዳዊትን ደግሞ እንትናን ስለቀባ እሚባል ነገር የለም ሁለቱ ነው የቀባቸው በደንብ ስሙ ሳሙኤል ክብር ለኢየሱስ አንደኛ ሳሙኤል ምዕራፍ 13 ቁጥር 1 እና አንደኛ ሳሙኤል ምዕራፍ 15 26 28 35 ላይ ደግሞ ላምብላችሁ ሳውልም በእስራኤል ላይ 2 ዓመት ከነገሰ በኋላ ይላል ከኔ ጋር ናችሁ ተቀብቶ በእስራኤል ላይ ስንት ዓመት ነገሰ ይላል 2 ዓመት ከነገሰ በኋላ ዲቴል በጣም እንገባለን ሰሞኑን መንግስቱ ከሱ ለተቀደደ ለምን ተቀደደ ምናምን ምናምን ገና በደም ሰርስራን ነው መንገዱ በንግስና ቦታው ላይ ኦልሞስት 42 ዓመት ወይ ምናምን ቆይቷል ግን ገና በነገሰ በሁለተኛው ዓመት መንግስቱ ተቀደደ ከኔ ጋር ናችሁ የሳውል መንግስቱ ከተቀደደ በኋላ ነው ዳዊት ከብዙ ዓመቶች በኋላ ወደ ንግስናው የመጣው አንደኛ ሳሙኤል ምዕራፍ 15 ቁጥር 26 28 እስከ 28 እና 35 እንዲላል ሳሙኤልም ሳውልን የእግዚአብሔር ቃል ንቀሃልና እግዚአብሔርን በእስራኤል ንጉስ እንዳትሆን ንቆሃልና ካንተ ጋር አልመለስም አለው ይላል አፍተር 2 ይርስ ሳሙኤልም ሊሄድ ዘወር ባለ ጊዜ ሳውል የልብሱን ጫፍ ያዘ ተቀደደም ሳሙኤልም እግዚአብሔር የእስራኤልን መንግስት ዛሬ ካንተ ቀደዳት ካንተም ለሚሻል ለጎረቤት አሳልፎ ሰጣ ሳውልም ወደ ጊብዓ ወጣ ሳሙኤልም እስከ ሞተበት ቀን ድረስ ሳውልን ለማየት ዳግመኛ ሄደ ሳሙኤል እስከ ሞተበት ቀን ድረስ በዛ መሃል እኮ ዳዊት ተቀብቷል ማለት ነገር ነው ያለው ብዙ አመቶች ሳሙኤል ተመልሶ ሳውልን አላየውም ይላል ሳሙኤል እስከ ሞተበት ቀን ድረስ ሳውልን ለማየት ዳግመኛ ሄደ
ሳሙኤልም ለሳውል አለቀሰ። እግዚአብሔርም በእስራኤል ላይ ሳውልን ስላነገሰ ተጸጸተ። ነካዲ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 4 እና 5 ወይም ደግሞ አንደኛ ነገስት ምዕራፍ 2 ቁጥር 11 ላይ ስለ ዳዊት ደግሞ እንዲላል ዳዊትም መንገስ በጀመረ ጊዜ የ30 ዓመት ልጅ ነበር። ከነጋናችሁ በእድሜም ደግሞ ሲነክሱ ማለት ነው ሳውልም የ30 ዓመት ልጅ ነበር ዳዊትም የ30 ዓመት ልጅ ነበር። ዳዊት መንገስ በጀመረ ጊዜ የ30 ዓመት ልጅ ነበር 40 ዓመትም ነገሰ። ሁለተኛ ሳሙኤል ምዕራፍ 5 ከ4 እስከ 5 ታገኛላችሁ። አንደኛ ነገስት ምዕራፍ 2 ቁጥር 11 ላይም እንደዛው ታገኛላችሁ። በኬብሮን በይሁዳ ላይ 7 ዓመት ከ6 ወር ነገሰ። በኢየሩሳሌም በእስራኤል ሁሉና በይሁዳ ላይ 33 ዓመት ነገሰ። ስለዚህ በአጠቃላይ 40 ዓመት ምን አለ ዳዊት ነገሰ። ዳዊት የነገሰው በስንት ዓመቱ ነው? በ30 ዓመቱ። እንደገና ደግሞ ለምን ያህል ዓመት ነገሰ? ለ40 ዓመት ነግሷል። ይኸውላችሁ ዳዊትም ውጣ ውረድ ገጥሞታል፣ ሳውልም ውጣ ውረድ ገጥሞታል። ዳዊትም ቻሌንጅ ገጥሞታል፣ ሳውልም ቻሌንጅ ገጥሞታል። የላይፍ ማለት ነው። አሪውስ ሚ አንተም ይገጥማል፣ እሷም ይገጥማታል፣ እኔም ይገጥመኛል፣ አንተም ይገጥማል። አይነቱ ሊያያል እንጂ ሁላችንም ቻሌንጅ ገጥመን ከነገራችሁ። ሳውልም በዘመኑ ብዙ ነገር ገጥሞታል፣ ዳዊትም በዘመኑ ብዙ ነገር ገጥሞታል። እንግዲህ እግዚአብሔር ያጓደለው ነገር የለም። አንድ አይነት ነገር ነው ሲለቅላቸው እዚህ ደረሱት። ከሞል ሐዋርያ ምዕራፍ 13 ሐዋርያ ሥራ ምዕራፍ 13 ከ21 እስከ 23 እንዲላል ከዚያም ወዲያ ንጉሥ ያነግሳቸው ዘንድ ለመኑ። ስለ ሳውል እንዴት እንደነገሰ ሐዋርያ ሥራ ምዕራፍ 13 ላይ ሲናገር ማለት ነው። ከዛም ወዲያ ንጉሥ ያነግስላቸው ዘንድ ለመኑ። እግዚአብሔርም ከቢንያም ወገን የሚሆን ሰው የቂስ ልጅ ሳውልን 40 ዓመት ሰጣቸው ይላል። ከነገራችሁ ሁለት ዓመት ላይ ነው ኦልሬዲ ኪንግ ደግሞ የተቀደደለት። አር ዩ ዊዝ ሚ? ሰውየው ኪንግ ደግሞ ተቀዶ ግን 40 ዓመት ቆይቷል። በኋላ ላይ ያሳያል። 40 ዓመት ሲቆይ የሳውል ቤት እየደከመ ይሄዳል። የዳዊት ቤትስ? የዳዊት ቤት እየበረታ ይሄዳል። በደንብ ስሙ። ገና ዲቴል በጣም ስለምንኝ ይውል በማጣት በመናምን ከሆነ ዳዊት ሁሉ ነገራቶ ማለት ነው ምዕራፍ 17 ላይ አጠገቡ ያሉት እንኳን ሰዎችን አጥቶ ይጋባቸዋል። አይ ፊዚካል ነገር በማጣት በማግኘት ምናምን አይደለም ያወራን ያለው ሁሉ ነገራቶ አጠገቡ ያሉት እንኳን ድንጋይ ሲያነሱበት ዳዊት ፈራ ይልና ወዲያውኑ ኢሚዲየትሊ ዘው ቨርስ ላይ ደግሞ ዳዊትም ልቡን በእግዚአብሔር አበረታ። እስቲ አሜን በልስ። አሜን። እስቲ አሜን በልስ። አሜን። ልትፈራ ትችላል። የሚያስፈራራ ሲመጣ ግን ደግሞ ልብን ታበረታና ደግሞ ትወጣለህ ማለት ነው። ዳዊት ቀልድ አያውቅም ልቡ ላይ። ልቡን አያስነካም። የህይወት መውጫ ነውና አለ ልብን ምን በለው አለ። ልብን ያስመታ ቀን ነው የምትመታው። ልብ የተመታበቀን ትመታለህ ማለት ነው። ልብን ማስነካት የለብህም። ሻታፓያ እስቲ አሜን በሉሽ። አሜን። ይሁን አከባቢው ከተማው ተቃጠለ አሉት። ያው ዳዊት ኦሬዲ ሸሽቶ ሄዶ ከተማው እንደተቃጠለ ኤቭሪባዲ ማት ነገር እንዳለቀ ምናምን ሰማ። ከዛ አጠገቡ ያሉት ሚስቶቻቸው ልጆቻቸው ሁሉ ማት ነገር እንደተመቱባቸው ምናምን ሲነገር ድንጋይ አነሱበት ይላል። አብረውት እኮ ያሉ ሁሉ መንገድ ተጉዟል። አነሱበት ሊገሉት አለ። በቃ ብድግ አደረጉበት። ፈራይልና ወዲያው ግን ሃሌሉያ እስቲ አሜን በልሽ። አንተን ውጣ ውረድ አያስቆመም። ማግኘት ማጣት አያስቆመም። ጎደለ ሞላ አያስቆመም። ልብስ ከተጓዘበት ትጓዛለ ማለት ነው። ከገባህ አሜን በልሽ። አንተን የሚያስቆመ ልብ ብቻ፣ አንተን የሚያስቆመ አቲቲዩድ ብቻ። ከኔ ጋር ናችሁ? ሰውን የሚያስቆመው አቲቲዩዱ ብቻ፣ ልቡ ብቻ ነው የሚያስቆመው። ያንተ አስቋሚ አንተ ብቻ። አንድ ጩና እስቲ አልቆምም በልሽ። እቺን ኮንፌሽን አሁን በተግባር መሬት የምናወርድበትን ትምህርት ነው እንማር። እማትቆምበት ላቫንቱሪያስ ሁ ሃሌሉያ። አንድ ሰሞን እቀጣጠል ነበረ። አንድ ሰሞን በጣም ጸልይ ነበረ። አንድ ሰሞን የሆነ ራይ ምናምን ይታየ ነበረ። አሁን ግን ምናምን ይሄ ጤንነት አይደለም። የጣልከውን በሙሉ በኢየሱስም ታነሳለህ። የሰቀላችሁትን መሰንቆ በኢየሱስ ስም ታወርዳላችሁ። አንድ ሰሞን እንዲህ አይነት ትጋት ነበረኝ። አንድ ሰሞን እንዲህ አይነት ነገር ነበረኝ። እስቲል አቲቲዩድ ጤነኛ ከሆነ፣ እስቲል ልብ ጤነኛ ከሆነ ዛሬ እግዚአብሔር ሰባት እጥፍ ይመልስልሃል። እግዚአብሔር የብዙዎችን ሰዎች ኳሊቲ ላይፍ ስታይል በእጥፍ ይመልስላቸዋል ብሎኛልና አውጃለሁ። የጣልካቸውን ኳሊቲ ነገሮች በሙሉ ሰባት እጥፍ ትመልሳለህ። ሰባት እጥፍ ትመልሳለህ። ድሮ
የሆነ ነገር ስትሰማ ጓዳ ልግባና ልጸልይ ትል ነበር አሁን ደግሞ 15 ሰው እየቀጠርክ ዲስከስ ልታረክ ይሄ መክሰር አይ አሁን ይሄ ማይንድ ሴት ስለሆነ ይሄ ሽንፍላ ማይንድ ሴት መጣት አለበት ማለት ከገባም ይመርስ ለምን ዲስቲኒ ነው የሚያበላሽበት ለምን ይሄን ሰውዬ ዲስቲኒውን ያበላሽበት ማይንድ ሴቱ እንደሆነ ገና በዝርዝር አሳያችሁ ማይንድ ሴት አቲቲዩድ ምን ያህል ዲስቲኒን እንደሚያበላሽ ፍጻሜን እንደሚያበላሽ ከእግዚአብሔር ቃል እናያለን ወገኖች እኔ አመናለሁ በዚህ ዕውነት ውስጥ ብዙ ሰው ያጣው ነገር ሰባት ተፈ ያገኘዋል ባለበት ደግሞ እየተመርክ ትሄዳለ ልብን ካስነካ አቲቲዩድን ካስነካ እሱን ችግር ስለዚህ የተበላሹ አቲቲዩዶች ይስተካከላሉ አሜን የተመታ ልብ ካለ ይጠገናል አሜን ኑሮ የመታው ማጣት የመታው እጅ ላይ ገብቶ የሆነ ነገር ወጥቶ ከሆነ በሱ ልብ ቆስሎ ከሆነ ተበጥቶ ከሆነ እንዴ ኮንፌስ ያደረኩኝ ይሄ ነገር ከጀ ላይ ፕረደቲቲ ፖሽከ ኢሞንትሪቲ ችግሩ ያለው አንተ ጋር ችግሩ ያለው እኔ ጋር ስለዚህ ራሴን ነው ማየው ማለት ከገባችሁ አሜን ብሎ አሜን ይገባችሁ አላል ስለዚህ ያጣውትን ካጣው በራሴ ምክንያት ያጣውን ካጣው ስለዚህ ባጣ ባገኝ አይደለም ልብህና ማይንድን ብቻ አሁን ፕሮቴክት ጋርድ ዩር ማይንድ ዩ ሃቭ ቱ ጋርድ ዩር ስፒሪት ልብ ካልተነካ አንተን መንካት አይቻልም ልብ የተነካከን አለቀል አቲቲዩድ የተበላሸከ ለነገሮች ያለ ምንዛሪ ኢንተርፕሬቴሽን የተቀየረከን ኪሳራ መጣ ማለት ከኔ ጋር ናችሁ በደምሱም ከዛ ወዲያ ንጉስ አያነክስ አንግሪ ሳውል ሲነክስ ራሱ በህዝብ ጥያቄ ነው ነገሰው ንጉስ አንግስልን አስግስልን ከኔ ጋር ናችሁ ንጉስ አንግስልን ተብሎ ለምን ለ400 አመት በላይ የመሳፍንት ዘመን ነበርና ምንድነው ሰው ሁሉ የመሰለውን የሚያደርግበት ዘመን ስለዚህ አንድ ወቅት ላይ ግን አንግስልን ሲሉ ወሰደና ሳውልን ቀብቶ አነገሰላቸው ሰውዮ ግን በእግዚአብሔር ልብ ከሁለት አመት በላይ አልቆየም በሁለት አመቱ ይላል ኪንግ ደሙ ተቀደደ ያለ ከዛ በኋላስ ሌላ ንጉስ እስኪነሳ ድረስ ቀጥሏል ግን አቀጣጠሉ ምን አይነት ለዚህ ነው አንዳንድ ሰው ኖረ ማለት እየኖር አይደለም እየኖርክ ትኖራለህ አሜን አጠገብ ያለውን እየኖርክ ትኖራለህ በለው እያበብክ እየለመለብክ በሉት እያፈራ እየበዛ አው እየደመክ ብርሃን እየጨመረ ጸጋ እየጨመረ ቅባት እየጨመረ ኃይል እየጨመረ ጉልበት እየጨመረ ፋይናንስ እየጨመረ ህይወት እየጨመረ ነገር ዓለም እየጨመረክ ትላለህ እየጨመረ የጸሎት ህይወት እየጨመረ ማካሻ ለአገልግሎት ያለ ለእግዚአብሔር ቤት ቅናት የእግዚአብሔር ቤት ቅናት እየጨመረ የጸሎት ህይወት የቃል ህይወት እየጨመረ ማካራብ ለእግዚአብሔር መንግስት ያለ ቅናት ዲሲፕሊን እየጨመረ ኮሚትመንት ዲሊጀንስ እየጨመረ ትላለህ እስቲ አሜን በሉስ አሜን ሃሌሉያ ቁጥር 22 እርሱም ከሻረው በኋላ ዳዊትን በርሱ ላይ እንዲነግስ አስነሳው ሲመሰክርለትም እንደ ልቤ የሆነ ሰው ይሁን እስቲ እንደ ልቤ ወርስ አስቀና ማለት ከሰማይ ጃፒ እንደ ልቤ ነው ቢላ አስቀና ይጋባላል አሁን የራስን ስም ተከተ ማለት በቃ እንትና እንደ ልቤ ነው ይልሻል ይሄ ከዚህ በላይ ምን ያስፈልጋል እግዚአብሔር እንዲህ ይበላችሁ አሜን እግዚአብሔር እንደዚህ ይበልክ አሜን እግዚአብሔር በዘመን እንደዚህ ይበለ አሜን at the end of your age እግዚአብሔር ስላንተ እንደዚህ ብሎ ይመስክርልህ አሜን at the end of your time እግዚአብሔር እንዲህ ብሎ ይመስክርልሽ አሜን በዘመኑ መጀመሪያ ላይ በዘመኑ መካከል ላይ አይደለም እግዚአብሔር ስለ ዳዊት እንደ ተናገረው በዘመኑ መጨረሻ ላይ እንደ ልቤ አሜን አሜን በሉሲ አሜን አሜን በሉሲ አሜን ዳዊት was walking after God's will የዳዊት ትልቁ ኳሊቲ ያው ዲቴል እንገባል ትልቁ ኳሊቲ ምን ታካራችሁ he walks after God's will ከእግዚአብሔር ፍቃድ ጀርባን walk ነበር እግዚአብሔር የሌለበት ቦታ የለም በጌታ በኢየሱስ ሊቫ ሻታ ሳውላዊ ቲንኪንግዎች ካሉበት ኤሪያ እግዚአብሔር ዛሬ መነጠቃጩ አሜን ከሳውላዊ ቲንኪንግ ካለበት መንደር እግዚአብሔር ዲስኮኔክት አረጋጩ አሜን ከኔ ጋር ናችሁ አውል ሾው ዩ
Saul jemro ski cheres bemin demi tawqalachu rebellious ba amatsu nto gara kingdom rasu yetekededebeten chapter asayal amatsu rebellious jemro ski cheres egziaber kazi tapqal amen menno amen betel amen yetapqa inji amen a kajimari fitsame ba amirshalo amen adal inde አው ለመርቀህ አሜን በርስ አው ከጅማሬሽ ፍጻሜሽ ያማረ ይሁን አሜን ፍጻሜክ ያማረ ይሁን አሜን ፍጻሜሽ ያማረ ይሁን አሜን ፍጻሜሽ ያማረ ይሁን አሜን ይገባችኋል አው ለመከተል እኮ 12 ሆኖ ሲከተሉ ይሁዳም ተከተሏል አት ዘ ኢንድ ኦፍ ዘ ዴ ግን ስለ ይሁዳ የተጻፈው ምን ነው ሲደመደምለት ስለሱ የተነገረው ዲያብሎስ ነው ተብሎ ከኔ ጋር ናችሁ እግዚአብሔር ከዚህ ወጥ ይጣበቃችሁ አሜን ከይሁዳ አይነት ፍጻሜ እግዚአብሔር ይጣበቃችሁ አሜን ከሳውል አይነት ፍጻሜ እግዚአብሔር ይጣበቀሽ አሜን ቦሽካ አንዴ ጮሃሜ በልስ አሜን ከሳውል አይነት የህይወት ድምዳሜ ጌታ ይጣበቃችሁ አሜን ከይሁዳ አይነት የህይወት ድምዳሜ ጌታ ይጣበቀ አሜን እግዚአብሔር የማስተዋል መንፈስ ይልቀ አሜን እ የተንፍጩ ዱቄቱን አምጪው የሚል ተረት በጌታ በኢየሱስም አንተ ላይ ሰራ በመ በህይወት ፕሪንሲፕል ተዳለ በመጨረሻ በጣ ክፍል ላይ ተቆማለ አሜን ይሻላል ዛሬ በጌታ በኢየሱስ የሳውልን ቲንኪንግ አፈርሰዋለሁ አሜን መስበክ ሳልጀምር አፈርሰዋለሁ አሜን የሳውል አይነት አቲቲዩድ እዚህ ላይ ጎጆ የሰራ ግራውንድ ፕላስ ላይ የሰራ በኢየሱስ ስም የፈረሰ ይሆነ አሜን ፍጻሜን ያበላሽ ፍጻሜን የይሁዳ ላይ አርግ ፍጻሜን የሳውል ላይ አርግ እዚህ ላይ ተሰራ ማናቸው መሳራ በጌታ በኢየሱስ ስም የፈረሰ ይሆነ አሜን የፈረሰ ይሆነ አሜን ከነሳውል ሰፈር የገባብን ዛሬ ገለበጥኩት አሜን መጽሐፍ ቅዱስ ሲናገር የህይወት መንገድ አሳየኝ ነው ጎበስ የዛሬ ማብለጭለጭ አይደለም ፍጻሜህም ማብለጭልጭ አለበት በጌታ በኢየሱስ እግዚአብሔር ይሄን ለዚህ ጉባኤ ሜሴጅ ሲያመጣ ወይም ደግሞ የሰሙ ላሉ ሰዎች ሊያመጣ እየታደገ ነው አሜን ፍጻሜን ሊያሳምርልን ነው ማለት አሜን ፍጻሜሽን ሊያሳምር ነው ማለት አሜን እስቲ አሜን በልስ አሜን እኔ አንድም ሰው ይሄን ትምህርት እየሰማ የማንንም ሰው ፍጻሜ እንደ ይሁዳ አይሆነም አሜን የማንንም ሰው ፍጻሜ እንደ ሳውል አይሆነም አሜን ያንቺ ነገር እየበረታ ይሄዳል ያንተ ነገር እየጨመረ ይሄዳል ያንተ ጉልበት እየበረታ ይሄዳል ነገር እየበረታ ይሄዳል ነገርሽ እየበረታ ይሄዳል ያው አንተ በብርታት ትታወቃለህ ካምና ዘንድሮ ትበረታለህ ከዘንድሮ የሚመጣው አመት ትበረታለህ እነግራችኋለሁ ኃይላችሁ እንዲሁ እንደድሚያችሁ ይሆናል ተጽፎልሃል ይሆናል ኃይል እንደድሜ ይሆናል come on በቻሌንጅ ከሆነ እንደ ዳዊት አይነት ቻሌንጅ የገጠመው ሰው መጽሐፍ ቅዱስ ላይ ማታገኝ ዘመኑ በሙሉ በቀስተ ያሳለፈ ከተቀባ ጊዜ ጀምሮ ይገባችኋል በቀስተ ጀምሮ እስከ መጨረሻ ቀስተኞቹ እስከ ተሰናበቱ ጊዜ ድረስ ቀስት ውስጥ ነበር አሳያለሁ ዲቴሉ ግን በዛው ሁሉ ቀስት ውስጥ ግን እንደ ልቤ በመጨረሻ እንደ ልቤ ትባያለሽ አሜን ግዴለህም አጠገብ ያለውን ጨብጠውና እንደ ልቤ ትባላለህ አሜን ሃሌሉያ አሜን ሃሌሉያ አሜን እግዚአብሔር ዛሬ በቢሮ ሲዘጋጅ ምን አለ የሶፍትዌር ቀይር ይሆናል አለ አሜን ሃሌሉያ አሜን ሃሌሉያ አሜን የሳውል ሶፍትዌር ፎርማት ይደረጋል አሜን የዳዊት ሶፍትዌር ዳውንሎድ ይደረጋል አሜን ኢምፕሊመንት ይደረጋል አሜን አራምን በሉስ አሜን ዘመንን በሙሉ በዳዊት አይነት አቲቱድ ትጓዛለህ አሜን በዳዊት አይነት አቲቱድ ትጓዛለህ አሜን በሉስ አሜን ላይፍ ዲተርሚን የሚደረገው እጅ በገባ ከጅ በወጣ ነገር አለ አይ ፍጻሜን ዛሬ ላይ ሆኜ የምናገረው ዛሬ ላይ እግዚአብሔር ፍጻሜንሽን ዛሬ ላይ ሆኖ የሚናገረው አሁን እጅ በገባው እጅሽ ባልገባ ባጣሹ ባገኘሹ በገባ ኖ ኢትስ ዩር አቲቲዩድ ፍጻሜ ይኸው ጨረሻ ድረስ የሚያስገድ በጣ ክፍል የሚያስቆም አቲቲዩድ ነው ያየው የሳውልን አቲቲዩድ ዛሬ ገረሰስኩት አሜን የሳውል አይነት ቲንኪንግ ፈራረሰ አሜን በዳዊት አይነት አቲቲዩድ ትጓሳል አሜን የሚያምን አንድ ሰው አሜን ይበልስ አሜን ሄይ ኡ ሃሌሉያ ሆሊ ጎስት ምን ብሎኛል የብዙ ሰው የጸሎት ህይወት ይታደሳል አሜን
የብዙ ሰው መሰዊያው ታደሳለ። እንደ ድሮ ተንበርከከ ተንተከተካለ። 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 አሊ ዘምብላለ። ቃል ተበላለ። አቲቲዩድን ትቀይረዋል። ክብር ለኢየሱስ። አት ዘ ኢንድ ኦፍ ዘ ዴ አዲስ ኪዳን ላይ አምጥቶ እንደልብያ ምን ትፈልጋለ? ማለት እግዚአብሔር የፈለገ ነገር ውስጥ ልለፍ መጨረሻ ላይ እንደልብያ ካለ ምን ፈልጋለ? እንደ እግዚአብሔር ልብ እኮ ይገባለ? እንደሆነ ሰው የልብ አይደለም እንደ እግዚአብሔር ልብ። አራ አሜን በሉስ። እንደ እግዚአብሔር ልብ። አራ አሜን በሉስ። የእግዚአብሔር ልብ ምን አይነት ነው? ሌላ ቀን አሳያለሁ። የእግዚአብሔር ልብ የሚገርም እግዚአብሔር ልቡ ማለት አይኑም እንደዛው ጆሮው እንደዛ እንደሰማ አይበይንም እንዳያ አይበይንም። እግዚአብሔር ምን አይነት ይራራል። ማያ ማያ ማይ እግዚአብሔር ማው ከፈለክ ሁሌ ከዚህ መድረክ ይነገራል። ኢየሱስን መመልከት ብቻ። ሃሌሉያ። ኢየሱስ ምድር ላይ የተመላለሰበት ልብ ማለት ኢየሱስ ምድር ላይ የተመላለሰበት ማይንድ ሴት ማለት ነው። ዳዊት የነበረው ያ ማይንድ ሴት ታቃላችሁ አይደለም? ያን ሁሉ አመት ሳውል ያለመ የሳቱ ያ ሁሉ አመት ያለመ የሳቱ ያለመ እግዚአብሔር ያስጣለ። ሁይ ሃሌሉያ። አንተ ቀስቱ እኮ ያላገኘው ማካታካ ብለዱ ከልሉለት እስቲ አሜን በሉስ። ያን ሁሉ የሳቱ ከአመታት በኋላ ሳውል እኮ ሞተ ብሎ ወረኛው መጥቶ አንተ ምን አይነት ልብ ነው? እኔ እግዚአብሔር እንደ ልብ ያለው እዚህ ጋር ይመስልኛል። ያን ሁሉ አመት ኦሩን ይስቀስተልበት ቀስቱን ሰረውርበት የነበረ ሳውል ሞተ ሞታው ሻላባራ ማለት ነበርበት አላለ ሙንድሪሊ ከገባቸው አሜን በሉ። አሜን። ሳውል እኮ ሞተ ብለው ሲነግሩት ያረገው ምን ሆነ? አንተ ወረኛ እግዚአብሔር የቀባው ነው አንገቱ ተቆረጠ ሞተ ብለ አፈ ሞልተ ለመናገር እንዲያለክለ ከመተ ተነግረኛል ከኔ ጋር አይደል? አዎ። አንዳንድ ሰው እኮ እንትና አለ ሲባል ኬክ የሚቆርስ አለ ታቃለ። ሳኦላውያን ሳኦል ሳኦል ታቅ ሳኦል የምስጋና ቀን ነው ለኛ ዛሬ የሚል ድግስ ቋል የት እነ ሳኦል ቤት አንተ የዳዊት ልብ አለ። አሜን። ዘመንህን በሙሉ በዳዊት ልብ ትጓዛለህ። አሜን። የዳዊት ልብ አለሽ። አሜን። የዳዊት አይነት ልብ አለ። አሜን። አረስቲ አሜን በሉስ። አሜን። ድሮም ብዬ ነበር ይበላት ወሬ በስማ This is Saul. Yes, Saul and thinking after Saul. Amen. ለዘመናት የተገነባ ሳውላዊ አቲቲዩድ በጌታ በኢየሱስ ስም ይፈረሰ ይሁን። አሜን። በናዝሬት በኢየሱስ ስም ይፈረሰ። አሜን። ክብር ለኢየሱስ ይሁን። አሜን። እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ You understand? ስለዚህ David was walking after God's will. እግዚአብሔር ከእግዚአብሔር ፍቃድ ጀርባ ነው የሚንቀሳቀሱ። ክብር ለኢየሱስ ነው። ድሮ ስራም ለመያዝ የሆነ ነገርም ለማድረግ እግዚአብሔር ወይ ፍቃድ የሚል ጸሎት ነበር አይደል? ይሄ ፋሽን ያለ በጸሎት ጓደል። ይኸውልህ ፍቃድ በሰማይ እንዳለ ፍቃድ በምድር ይሁን። ይኸውልህ ላንተ ትርፍ የእግዚአብሔር ፍቃድ ብቻ። ያገኘውንም ተበላ ከሆነ መርዝም ተበላል። ከኔ ጋር ናቸው። አንድ ጊዜ በመሳፍንት ዘመን የነቢያት ልጆች እንግዲህ መሳፍንት ዘመን ሁሉ የመሰለው የሚያደርግበት ዘመን አይደለ? የነቢያት ልጆች ተሰበሰቡ ይላል። ቀጠል ቀቀሉ ይላል። ለምን? ራባቸውና ቀጠል ቀቀሉ። ለምን? ለመጥገብ ዲዘር እና ያረጉ ሰው ሁሉ የመሰለው የሚያደርግበት ዘመን ስለሆነ ያገኙት ነው ይበሉት። ልክ ቀቅለው ሊበሉ ሲሉ እግዚአብሔር ድምጽ መጣ። ሞት አለበት አላቸው። አር ዩ ዊዝ ሚ? የተገኘ አይበላ። እስቲ አሜን በሉ። አሜን። የተገኘ በሙሉ ላምባኑ አይደረግ። ክብር ለኢየሱስ። አሜን። ለሄድ አልሄድ፣ ሉጣ አሉጣ፣ ላድርግ አላድርግ፣ ለግዛ አለግዛ ከኔ ጋር አሜን በሉ። አሜን። እስቲ አሜን በሉ። አሜን። ስለቻልክ አታድርግም። ስለቻልሽ አትገዥም። ስለቻልክም አታገባም። ፍቃዱን ታገባል። አሜን። ክብር ለኢየሱስ። እስቲ አሜን በሉ። አሜን። የእግዚአብሔር ፍቃድ በጎና ደስ ይላል።
የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹምም ነው ይላል። አረ አሜን በሩስ አሜን። አረ አሜን በሩስ አሜን። አንድ ሰው አንድ ቃ ገስቶ ኤክስፓየር ካረገ ጁላይ ኤክስፓየር ሲያረግ የእግዚአብሔር ፍቃድ አልነበረም እንዴ? ከመግዛት በፊት ነው ፍቃዱ መውቀድ። እስቲ አሜን በሉ። አሜን። ገስተው ኤክስፓየር ዴቱን ስታ አይደለም ኤክስፓየር አርጓል እንዴ? ኖ ኖ፣ ሳትገዛ ፍቃዱ መውቀድ። ፍቃዱ ምን ይታወቃል? በቃሉና በመንፈሱ። አረ አሜን በሉስ። አሜን። ደብረ ዘይት ለሥራ ደብረ ዘይት ሂድ ብሎ መጽሐፍ ቅዱስ ላይ ተጻፈ። መንፈስ ቅዱስ ግን ይነግራል። ክብር ለኢየሱስ። አሜን። ስለዚህ ዴቪድ ወዝ በቃ እንደ ልቤ እግዚአብሔር ያሰኘው አንዱ ነገር ምንድነው? ዴቪድ ለክ እንደ አብርሃም አብርሃም ሎጥ ጋር በተፈጠረው ነገር አንተን ከመረጥክ እኔን መርጣለሁ። አየ ያብርሃም እንትን የእግዚአብሔር ፍቃድ እንጂ ለምላሚ አይደለም። ሎጥ መረጣሉ ምረጥ ሲለው ለገነቴ መሰለችው ለ ለመለመችው ጃምቢሊ ቡሩኒንዲ አሉሽካ ይገባል አይደለ? ዲዘርን ማረክ አራ አሜን በልስ። አው ካየኸው ነገር ይልቅ እግዚአብሔር ካንተ ጋር ያለው በዲፈረንስ ይገልጣል። አይን ውስጥ ከመላው ይልቅ አይንሽ ውስጥ ከመላው ይልቅ የእግዚአብሔር መገኘት በህይወትሽ ዲፈረንስ ይፈጥራል። በህይወት ላይ ልዩነት የሚፈጥረው እጅ ላይ ያለው የሌለው አይደለም፣ የእግዚአብሔር አብሮነት ነው። አራሜን በሉስ። አራሜን በሉስ። እነ ዳንኤል ያኔ ምንድነው አንበላ ምንድነው በለው ቆሎ ነው መንበላው። ለምን? ፍቃዱ ነው። ሃሌሉያ። አሁን ቆሎ ብላ ድህነት እያስተማርኩ አይደለም። ግን አስፈላጊ ከሆነ እዚህ ጋር ጮማ በመብላት ከእግዚአብሔር ፍቃድ የምትወጣ ከሆነ አሹቅ በልተ ለዛሬ እንደምንም ብለ ለምን ዘመንን በሙሉ አሹቃት በላማ ለአሹቁ ደግሞ መውጫን ያዘጋጅላ። እስቲ አሜን በርስ። አይ ምንም የፈለገ ነገር ቢሆን እግዚአብሔር አሹቅ አልፈቀደም። ጮማውን በልቼ የፈለገ ነገር ይምጣ ይመጣል። ከገባ ምንም በትክክል ግን አፍተር ሂስ ዊል ስትሆን ሆሊ ስፒሪት ሾክ ይላል። አሜን በርስ። ሾክ ይላል። ሾክ ይላል። የጌታ ይሻላል። አሜን። የእግዚአብሔር ፍቃድ ይሻላል ማለት ነው። አሜን። እንደ ልቤ ካሰኘው ነገር በቃ በጣም ዘ ቤስት ኳሊቲ አዲስ ኪዳን ላይ የተጠቀሰለት ትልቁ ኳሊቲ እንደ ልቤ ያሰኘው ምን ነው? ሂ ዎክስ አፍተር ጋድስ ዌይ። አይ ከገባ መንበርስ። አሁን ለምሳሌ ስራ ለመቀየር እኔ ባንክ 15 አመት ተኩል ነው ስርቼ የወጣሁት። ከባንክ ውጪ እዚህ ነው የመጣሁት። የትም አልሄድኩም። ስራ ለመቀየር ብዙ ጊዜ ፈልጋለሁ። ለምን? ያው ልጆች እያሳደግን ነው ምናምን፣ ጥሩ ደሞዝ ምናምን ያስፈልጋል አይደል? እጸልያለሁ፣ ከዛ ማስታወቂያ እንትን እላለሁ። ከዛ በኋላ እግዚአብሔር ሁሌ ጸሎቴ ምንድን ነው? በመንገዴ ጣልቃ እየገባ መንገዴን አቅም። ለምን? እኔ ሁሉንም አላቅማ። አንዳንዴ ሁሌ ኢንተርቪው ጨርሼ ምን በዬ ከዛ በኋላ እንት ይሆናል። አንድ ሁለቱን ልንገር፣ ልወጣ ስራ ልለቅ አንድ አመት ነው ሁለት አመት ሲቃኝ፣ አንዴ ንጆ እዚሁ ቸርች የነበረች ልጅ የነበረችበት ነውና እናንተ መስሪያ ቤት ልገባ ነበር። የንጆ ነው ማናጀሪያል ፖስት ነውና አይ በጣም ኮምፒቲሽኑ ሀይ ነው፣ ማስተርስ ዲግሪ ምናምን ወሽከ ሊሞን 3D እንደውም በቃ ገባበታል። ከዛ ደግሞ አይ ካምፓኒው ችግር አለበት 14 የፍርድ ቤት ክስ አለበት ምናምን እና እዛ ቦታ ላይ እሳት ነው፣ እኔ ስገባ አጠራዋለሁ። ይሄን ሁሉ ስል በፌዝ ነው የሚለው። አት ሴም ታይም እግዚአብሔር በህይወቴ መንገድ ጣልቃ ገባ። እቺ ዋና ጸሎቴ ነች። ከገባ መምር ሄድኩኝ፣ ሪትኑን አለፍኩኝ። ከብዙ ሰዎች መካከል ከሶስታችን መካከል ደግሞ ኢንተርቪውን አልፌ መቼ መጀመር ትችላለህ? እንዴ የምራረጉት እንዴ ይገባል አይደል? የምራረጉት እንዴ ከዛ በኋላ አንድ ሁለት ወር ስጡኝ መስሪያ ቤት ማስተካከለው ነገር እውነት ነው ነገር ሳልጨምር ሳልቀነስ ነው ነገር አንድ ሁለት ወር ስጡኝ መስሪያ ቤት ምጨም እንትን ምለው ነገር አለ አልኩ። ከዛ በኋላ ፍርድ ቤት የነበሩ ኬዞች ለካ ሲሪየስ ኬዞች ነበሩ። ገና እኔ እንደዛ ብያቸው ከወጣው ከሳምንት ነው ከ15 ቀን በኋላ መስሪያ ቤቱ ተዘጋ። ሰዎቹ ወደ ሀገራቸው ገቡ፣ የሚታሰሩም ታሰሩ። እኔማ ባንኬ ቀጣልኩኝ። ከገባ አሜን በልስ። ቀጠለና ደግሞ መትጋቴ እና አሁንም ስራ ፈልጋለሁ። ግን ይሁን ፈልግ የምትፈልገው ስትፈልግ ግን በፍቃዱ ፈልግ። You shouldn't miss God's will. ዳዊት እንደ ልቤ ያስባለው አንዱና ትልቁ ነገር የእግዚአብሔር ፍቃድ ምንድን ነው? ይኸው የተገኘ አይበላም ብራዘር፣ የተገኘው ዘላ ተግባ። ይኸው ለምታደርገውን በእምነት አድርገው፣ ተንበርክከ ግን እግዚአብሔር ፍቃድ I don't want to miss your will. You're perfect. እኔ ሃሌሉያ ይሁንልህ ተብዬ የሕዝቅያስ ዕድሜ በ15 ዓመት ረዘም አይደለ? ባይረዝም ይሻል ነበር እኮ። ከሱ በኋላ እነ ምናሴ ነው የመጡት። አገር እኮ ድብልቅልቅ ነው። እግዚአብሔር ሂድ ባለው ሰዓት ብሄድ ይሻለው ነበር። አንተ ዕድሜ እንኳን ስታስጨምር በፐርፐስ ነው ማስጨመር ያለብ። የእግዚአብሔር ፍቃድ ካልሆነ መጨመር ሁሉ የለበትም። አሁን ሌላ ፍሪኩዌንሲ ገጥም የላለው። አሜን በል እስቲ። አሜን። ዩ ሃቭ ቱ ሲክ ጋድስ ዊል ማለት ነው። እግዚአብሔር ፍቃድ ምንድን ነው? ኧረ አሜን በል እስቲ። አሜን። ከገባ አሜን በል እስቲ። የእግዚአብሔርን ፍቃድ ይፈልግ ነበር ነው የሚለው።
you don't miss anything. ፈቃዱ ስትፈልግ በዘመን እንመጣጣው ነገር የለም። አሜን። ከዚህው ስራ በኋላ ሃሌሉያ። እስቲ አሜን በልሽ። አሜን። በመጨረሻ በጣ ክፍለ ትቆማለ። አሜን። ፈቃዱን ፈልገ አትከስረም። በጣ ክፍለ ትቆማለ። አሜን። ጌታ ኢየሱስ ያከብራለ። ያከብርሻለ። ለምን ለፈቃዱ ኖራል ተከብራለ። ለፈቃዱ ኖረሻል ተከብራለሽ። ሳንበት ይቸከ። ከዛ በኋላ አንድ ጊዜ ደግሞ አሁንም ያው ኑሮ መሻሻል ስላለበት መለወጥ ስላለበት አንድ እሱን እንኳን ሰው ይወራሱ ነው አፕላይ አድርግ እቀጥራለሁ አለኝ። ጁባ ነው ኤንጂኦ ነው ማኔጀሪያል ፖስት ነው እሱ እና ሲቪ ነው ላኩት አፕላይ ውድድር ምናምን የሚለው እሱ ነው የሚቀጥረኝ። በቃ አሁን ሽሩ ጉድ እያልኩ እየተዘጋጀው እያለ ያው ለሜሪ ነግራት ሽሩ ጉድ እየተዘጋጀው እያለ ግን እየጸለይኩ ነው እግዚአብሔር ወኔ ፍቃድህን ሚስ ማረጋት ለምን ተናግረኛል ትውልድ ታስነሳለህ ብለህ ከስራ ምናምን አታውይ ተናግረኛል። ይሄው ዘመኔን በሙሉ የበላው የጠጣው መጠበቀው አንተ ነው። ስለዚህ የሆነ ገንዘብ አምጥቼ ደሞ ሞቲቬ ገንዘብ ቶሎ አግኝቼ የሆነ ራሴን ችዬ ለቤተሰብሱን ብር ሰጥቼ ወደ አገልግሎት መግባት። በኔ ገንዘብ አገልግሎት አይሰራም። ከገባ ምን ይመርስ? በእግዚአብሔራዊ ወይ ነው። አንተ አረስተ አሜን በልስ። ፍቃዱ ላይ ስትቆም ገንዘብ ኢሹ አይሆነም። እነግራለሁ የእግዚአብሔር ፍቃድ ላይ ስትቆሚ ገንዘብ አጠያይቂ አይሆነም። ገንዘብ ኢሹ አይሆነም። እናምን አንድ ሰው ብቻ አሜን ይበልስ። ከዛ እየጸለኩ ያለ ልክ ለሄድ ሳብት ነው ብራውስ ይቀራ ጁባ ላይ ከባድ ጦርነት ተነሳ። ከዛ ኤንጂኦ ተዘጋ። ወንድማችንም ወደ ካናዳ ወደ አገሩ ገባ። ጃፒም ተገላገለ። አረስተ አሜን ይበልስ። አንድ ልጨምርልህ አንድ ቀረኛ አሁንም ቀጠለ። በዚያ አንድ አመት ውስጥ ቆሎ መንገረ በጌታ በኢየሱስም ከእግዚአብሔር ፍቃድ ጋር አገናኛቸዋለሁ። እግዚአብሔርን ፍቃድ የሚፈልግ ትውልድ ተነሳ። ዛሬ ላትበላት ይችላል፣ የታክሲ ላይኖር ይችላል፣ ዛሬ የባስ ላይኖር ይችላል፣ ዛሬ የምትቀይረው ሱሪ ላይኖር ይችላል፣ ዛሬ ሰዎች አፋቸውን ሊከፍቱብህ ይችላሉ። በእግዚአብሔር ፍቃድ ውስጥ ካለ ግን ዘመን የለመለመ ይሆናል። በጣ ክፍል ትቆማለ። በጣ ክፍል ትቆማለ። በጣ ክፍል ትቆማለ። የሚያምን አንድ ሰው አሜን። ያው እኔ ብዙ ጊዜ የራሴ ቴስቲሞኒ ተናግሬ አላቀም፣ በዚህ ትምርት ግን ብዙ እናገራለሁ። አሁንም እንደዚህ ያልኩኝ አንድ ወንድም እሱ ደግሞ ፕሮፌት ነው ነብይ ነውና በጣም ወዶ ወንድ ዛሬም ድረስም ወዶ ወንድ ነብይ ነው። ዱባይ ነበረ ደወለና አንድ ሰው ላገናኛ አለኝ። አገናኘ። ሰውየው ሜጋ ሚሊየነር ነውና ወንድማችን እግዚአብሔር ይባርኮ ባለበት እና በቃ እኔ ዱባይ ያለውንና አንጎላ ያለውን እስራኤል እንድትይዝልኝ ፈልጋለሁ $10,000 ከፈላለሁ። ፋሚሊዎችን ደግሞ በአንድ አመት ወደዚህ አመጣቸዋለሁ። ቤት መኪና ምናምን ችግር የለም ምናምን። ከዛ ደስ አለኝ። እሺ ብዬ ረጌታ ነገር ደግሞ በነብይ ስለመጣ ፍቃዱ መስላል። ያውለ እንግዲህ አና ማሻታ ጌታ ከስትንፋስ ይልቀርብ ከብዙ ምስክሮች መንፈስ ቅዱስ ይቀርባል። አራ አሜን በልስ። አሜን ከይቴልም አሜን በልስ። ከብዙ ድምጾች አሁን ሾክ ከሚልሽ የመንፈስ ቅዱስ ድምጽ እሱ ፐርፌክት ቮይስ ነው። ይውላችሁ የሚያደናግሩአችሁን ድምጾች ከናንተ አየር ላይ በኢየሱስ ስም ካንስል አረጋለሁ። አሜን። ካንስል አረጋለሁ። አሜን። ካንስል አረጋለሁ። አሜን። ካንስል አረጋለሁ። አሜን። ፕሬዝ ጋድ። እሺ ብዬ ተስማማውና ባንዶር በቃ አንዶር ነው የሰጠኝ። ከዛ መልቀቂያ ማስገባት ነበርብኝ። ከዛ ተነጋገርና ከአሜሪካ ቆይ መልቀቂያ ከመስገባልኩ ሊቭ ዊዛውት ፔ ጠይቄ ሄዳለሁ አንዶሩ ልጸልይ ብዬ ፕሮሰሱ እየተካሄደልኝ ሊሄድ አንድ ሳምንት ሲቀረኝ ይው በዛው መካከል ጭንቀት ስትረስ ሊገልኝ እየጸለይኩ ስትረስ መሄድን ሳስብ ስትረስ እና ደግሞ ብሩም ደስ ይላል። አረ ደግሞ የመጣው በነብይ ነው። ደግሞ በጣም በማከብረው ዛሬ ድረስ በማከብረው ሻርብ በሆነ ነብይ ያየህ ይመስላል። ለበይ ለፈነደ ስትረስ እዚህ ጋር ወጋት መደንዝዝ ምናም አደ ወንድም እንቅልፋጥ የእግዚአብሔር ፍቃድ ብለው አጠገብ ያለው በጎና ደስ የሚያሰኝ ፍጹም ነው። ሃሌሉያ። የሆነ ሰው ዛሬ ዴሊቨርድ ሆነ። አንድ ሰው ዴሊቨርድ ሆነ። አንድ ሰው ነፃ ወጣ። አንድ ሰው ነፃ ወጣ። የሆነ ሰው ከሮንግ ዲሲዥን ተመለሰ። የምናምነም ከዛ አንድ ቀን በቃ የመጨረሻ አንቀልፍ አጥቻ አደረኩ። ጧ ቢሮ ገባውና ለሷም ሳላማክር ላፕቶፔን ከፈትኩና ወንድማችንን ስሙን ጽፌ በእንትኑ ሊብሬኒ ማንትሪዲ
አንተ ስትርጉቡ አንተ ተባረከው እንድማችን ነው ይገባል አይደል በጣም የተባረከው እንድማችን ነው ከኔ የተሻለ በሚሊየን ጥፍ እግዚአብሔር ሳያዘጋጅልህ አንተ በጣም መልካም ሰው ነህ እኔ ግን በቃ ነገሩን ካንስል አድርጌያለሁ ብዬ ሽካላማ ይሁን የሰማይ ሻወሩ ላይ ላይ ፈሰሰ ከገባ አሜን በርሲ አሜን በሁለት ወር ውስጥ ነው ይሄ አገልግሎት የተጀመረው አየ ያ ሁሉ አቀራቦት ያ ሁሉ ግብግብ ይገባሻል አይደል ላሌላ ሌላ አሁን ይወለ ማካታ እኔ አሁን ኢንጂነር መሆን አልችልም ዶክተር ገበሬ ምናምን መሆን አልችልም እኔ አሁን በራስ እግዚአብሔር በመደበኝ ቦታዬ ውስጥ ነው እየሰራለሁ የእግዚአብሔር ፍቃድ ለኔ ምን እንደሆነ ገብቶኝ ይውላችሁ የሚያደነጋግርን ከመንገድ ላይ ታርቀዋለሁ ከእግዚአብሔር ፍቃድ ሊያወጣሽ ከእግዚአብሔር ፍቃድ ሊያወጣ የሚያደነጋግርን እመተዋለሁ ከመንገድሽ ላይ ታርቀዋለሁ ከመንገድ ላይ አረሳዋለሁ In the name of Jesus አጠገባችኋለሁ ሰው ጨብጡትና በፍቃድ ውስጥ ስትሆን ያምርባል ብሩት ሃ በሩሲ አሜን እስቲ አሜን በሩሲ አሜን ያንተ ክብር ያለው ውበት ያለው በረከት ያለው ሰክሰስ ያለው ቪክቶሪ ያለው የእግዚአብሔር ፍቃድ ውስጥ ነው እስቲ አሜን በሩሲ አሜን ለምን ይችላል ግር እንዳይላችሁ ይው ለሰሙ በደም ለምሳሌ ይው የሥራ በር የእግዚአብሔር ፍቃድ ነው አይደል ለምሳሌ ሥራ ይለ እየጸለክ እግዚአብሔር 16 በር ይከፍትላል አሁን 16 ቁጥር ነው የምገባው 7 ቁጥር አታቆም አይደል ስለዚህ መንፈስ ቅዱስ ወደ እውነት ይመራል ስለምትችል አታደርግም መንፈስ ቅዱስ ፍቃድ የትኛው ነው አሜን አሜን በሉ አሜን ይሁን የተሽሞነሞነም ሁሉ ፍቃዱ አይደለም ፍቃዱ ልብን ያሳረፈላ አንድ ሰው ዘሎ የእግዚአብሔር ፍቃድ ውስጥ ተገኘ አሜን አንድ ሰው ዘሎ ዛሬ በእግዚአብሔር መንፈስ የእግዚአብሔር ፍቃድ ውስጥ ተገኘ አሜን የእግዚአብሔር ፍቃድ ውስጥ ተገኘ አሜን የእግዚአብሔር ፍቃድ የሌለበት ነገር ውስጥ በስተት የገባችሁ ዛሬ መንጭቃ ያወጣችሁ አሜን መንጭቃ ያወጣችሁ አሜን ለምን ዘለ ስትገባ ዋጋ ትከፍላለህ ትላላጣለህ በጣም ይደክማል ብዙ ዋጋ ትከፍላለህ በመጨረሻ ደግሞ ባልተባለልህ ጣፋንታ ላይ ትቆማለህ አንተ ላይ ይሆንብህ አሜን አንቺ ላይ ይሆንብሽ አሜን ከገባችሁ አሜን በሩስ አሜን ይሄንን የሚያምን እግዚአብሔር ዛሬ ተናግሮኛል በህይወቴ የሆነ ነገር ሆኗል የሚል ከባድ ጭብጨባ ልታዩ አሜን